ሰላማችሁ ይብዛ በእያላችሁበት የዓለም ጫፍ የምትገኙ ውድ የዩቲዩብ ቻናል የቤተሰቦች እንደምናላችሁ የአፕ ክርስቲያን የዩቲዩብ ቻናል እንኳን ወደ ቻናሌ ተመልሳችሁ መጣችሁ። ዛሬ በጣም ጠቃሚ መረጃ ነው ይዤላችሁ መጥቼ አብሶ ጧት ለመነሳት ምናምን ነገር ለምትፈልጉ ሰዎች ምናን የተዘጋጀ አሪፍ ቪዲዮ ነው እና እናንተ ሰዎች ይሄን ቪዲዮ በማየት በጣም እንደምትጠቀሙበት ተስፋ አደርጋለሁ። እስከ ቪዲዮው መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ዛሬ ገና ወዲህ ቻናል የመጣችሁ ሰዎች ካላችሁ ሰብስክራይብ አድርጉ። የደወል ምልክቷን ጥው አድርጓት ቪዲዮ በለቀቅ ቁጥር የማሳወቂያ መልእክት ይደርሳችኋል። እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት ጠቃሚ መረጃዎችን ስለ ጧት ጋር በተያይዞ ጧት እንዴት እንነሳ ምን ማድረግ አለብን ጧት ለመነሳት የሚሉት ነገሮች በደንብ አድርገን እንወያያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ 8 ነገሮች እነግራችኋለሁ ጧት ለመነሳት የሚጠቅማችሁ ነገሮች ማለት ነው። የመጀመሪያው ጧት ለመነሳት የሚጠቅመን ነገር የእንቅልፍ ሰዓትም ሆነ የታወቀ የመተኛ ሰዓት ይኖራችሁ ስኬጁል ምን ነው ማለት ነው። የታይም ስኬጁል የመተኛ ስኬጁል ይኖራችሁ ይሄ ለምን ይጠቅማል ትሉኝ ትችላላችሁ። ልክ ናችሁ። የተለመደ የሆነ የመተኛ ታው ለምሳሌ ሁሌ አንድ ሰው 4 ሰዓት የሚተኛ ከሆነ 4 ሰዓት ሁሌ ሲተኛ አምሮ ያን ነገር ለምንድነና 4 ሰዓት ላይ እንቅልፉ እንዲመጣ ይሆናል ማለት ነው። ስለዚህ 4 ሰዓት ሲመጣ በቃ እሱ በተኛ ጊዜ ነው ይተኛል። በምን ሁኔታው ቢኖር ሰውየው ስለዚህ ይተኛል በሚተኛበት ሰዓት ያው በጧት ይነሳል ማለት ነው። ስለዚህ የተለመደ የሆነ በጧት ለመነሳት ከመጠቅመን ነገር መጀመሪያው የተለመደ የሆነ የእንቅልፍ የመተኛ ጊዜ ሊኖር ይገባል። አንድ አይነት የሆነ ስኬጁል የሆነ የመተኛ ጊዜ ሊኖር ይገባል የመጀመሪያው። ሁለተኛው የተለመደ የሆነ አልጋ ላይ የምታርጉት ማለት ነው ከእንቅልፍ በፊት የምታርጉት ነገር ይኖራችሁ ደስ የሚላችሁ ነገር ለምሳሌ ዘናም ሊያረጋችሁ የሚችላችሁ ነገር ማለት ኢንጆይ ልታረጉበት የምትችሉት ነገር በታረጉ በጣም ጠቃሚ ነው። ይሄ ለምን ይጠቅማል የምትሉ ሰዎች ካላችሁ አምሯችሁ ላይክ ደስ ሊለው ይገባል ማለት ለመተኛት እየተጨናነቃችሁ እናም ተከኙ ከሆነ ስለጭንቀታችሁ እያሰባችሁ እንቅልፍ ለመተኛት እንትን አይኖራችሁም። ስለዚህ ሁለተኛው ነገር ይሄ ነው ማለት የተለመደ የሆነ ካልጋ በፊት ልታረጋችሁ የምትችላችሁ ነገሮች ይኖራችሁ ይገባል። ሶስተኛው አላርማችሁን ስኑዝ በተን ምንለው ማለት ነው። ስኑዝ በተን ነገር ስኑዝ ላይ አታርጉት ማለት ስኑዝ ማለት ነው አንድ ከ20 ደቂቃ ከ30 ደቂቃ ወይም ደግሞ ከ5 ከ10 ደቂቃ በኋላ መልሶ አላርም እንዲጮህን ለማድረግ ማለት ነው። እሱ ነገር ይጎዳቻል። እስኪ 5 ይሆን ያላችሁ እትንሽ ደግሞ ትንሽ ቆይ ሲከስከሰኝ እትንሽ ያላችሁ እየሰነፋችሁ እንትን ልክ አላርሙ እንደጮህ ወደ መነሳት አለባችሁ። ኢሚዲየትሊ አክሽን መውሰድ አለባችሁ። ስለዚህ ለዘን ነገሮችን ላይክ እንት ማድረግ ያለብን ይመስለኛል። ምክንያቱም ስኑዝ በተን ላይ ስታርጉ ትንሽ ቆይ ለማዘግየት ነው መነሳታችሁ ለማግኘት ስልካችሁን ታያላችሁ ስኑዝ በተን ታርጉታላችሁ ትንሽ ቆይ ከሃዴቃ በኋላ እስኪ ከአምስት ደቂቃ በኋላ ይያላችሁ ሞሬ መነሳት ፕሮባቢሊቲታችሁ። ስለዚህ ጧት መነሳት ፕሮባቢሊቲ ካላችሁ አላማችሁ እንደጮህ በድክ ማለት መቻል አለባችሁ ማለት ስለዚህ ይሄ በጣም ጠቃሚ ነገር ነው። ሶስተኛው ስኑዝ በተን ላይ አታርጉ ስልካችሁ አላርም ስታርጉ ማለት አራተኛው በተቻላችሁ አቀብ ጥሩ እንቅልፍ ለጥሩ ምግብ ለማግኘት ሞክሩ። ይሄ ለምን ይጠቅማል ማለት ነው። በጣም ደስ የሚለኝ ሳይንስ አለ ምን መሰላችሁ አምሯችን አንድ ነገር ለምሳሌ እንትን ላይ ስታርጉት ማለት ምግብ ስትበሉ እንቅልፋችሁ ይመጣል ያ ትልስላለች ምግብ ሲመጣ እንዴት ነው እንቅልፍ ይመጣ ምን መሰላችሁ አምሯችሁ ውስጥ ያለ ይሄ እንደዚህ ሰውነታችሁ ውስጥ ባዲሽ ውስጥ ያለው ሰው ይሄ ሴሎቻችሁ ምግብ በመጥበሉበት ጊዜ ምግቡን ለመፍጨት በጣም ብዙ ኃይል ነው የሚወጡት በጣም ብዙ ኢነርጂ ነው የሚወጡት ኢንዛይሞቹ ለመፍጨት በጣም ብዙ ኢነርጂ ነው የሚወጡት አይታወቀንም ለኛ በዛ ጊዜ የማዛጋት ምግብ ከበላን በኋላ ምን አዛጋውና ለዛ ደስ የሚለኝ ሳይንስ ነውና ምግብ ከበላን በኋላ እንቅልፋችን ይመጣል። ስለዚህ በተሻላችሁ አቅም ምግብ በቂ ምግብ ለማግኘት ብትጥሩ እና በተመገቡ ጠቃሚ ነው እንቅልፋችሁ እንዲመጣ ወይም ደግሞ በጧት እንድትነሱ በቂ እንቅልፍ ከተኛችሁ ጧት ማታነሱበት ምንም ምክንያት የለም። አምስተኛው የአካል ብቃት እንቅስቃሴ ማድረግ ነው። ይሄን ምንም ልነግራችሁ አልችልም። የአካል ብቃት እንቅስቃሴ ማድረግ በጣም ጠቃሚ ነገር ነው። የአካል ብቃት እንቅስቃሴ በጣም ብዙ ይባላል ስለ አካል ብቃት እንቅስቃሴ ብዙ ነገር ነው የሚባለው ስለ አካል ብቃት እንቅስቃሴ እኔ ግን ትንሽ ለመጨመር ያህል አካል ብቃት እንቅስቃሴ ማለት ምን መሰላችሁ መጠነኛ ድካም ይፈልጋል ሰውነታችን መጠነኛ ከበዛ ህመም ነው በነገራችን ላይ ከበዛ ህመም ነው ህመም ደግሞ እንቅልፍ ያስወስድ ማለት ነው። ግን መጠነኛ ሆነ አማካኝ የቢደክመን ጥሩ ትንሽ ቢደክ አማ እነዚህ ነገሮች አሁን አማካኝ ድካም ይባላል። አማካኝ ድካም ይሄ ምን ማለት መሰላችሁ? ትንሽ አሁን ስፖርት ሲሰሩ ድካም አለ፣ ላብ ይፈሳል፣ ብዙ ነገሮች አሉና ከነዛ ነገሮች ጋር የሚመጡ ነገሮች አሉ። ስለዚህ እነዛ ነገሮች እነዚህ ከንቅልፍ ጋር ተያይዞ መጠነኛ የሆነ የአካል ብቃት እንቅስቃሴ ማድረግ ብዙም ካረጋችሁ መጥፎ ነው፣ ኦቨር ይሆንና ያምስተኛው የአካል ብቃት እንቅስቃሴ ማድረግ ነው። ስድስተኛው የቀን ጊዜያችሁን በጥሩ ሁኔታ ለማሳለፍ ሞክሩ፣ ወይም ደግሞ ደስ ይላችሁ ለማሳለፍ ሞክሩ። ለምሳሌ ምንድነው ደስ ይላችሁ? ኳስ መጫወት፣ ኳስ ማየት፣ ፊልም ማየት፣ ጌም መጫወት፣ መጽሐፍ ማንበብ፣ ደስ የሚላችሁ ነገሮች አሳልፉ። ከጭንቀታችሁ በለጠ ስለ ጥሩ ነገሮች ስታስቡ ወይም ደግሞ በጎ ነገር ስታስቡ አምሯችሁ ፍሪ ነው የሚሆነው። በብዛት ደግሞ ይሄ ቶሎ እንቅልፍ እንዳይወስደን የሚያደርገው ነገር ምንድነው? ይሄ አምሯችሁ ሌላ ነገር ያሰብ አክቲቭ ይሆናል። ደግሞ የሚገርመኝ ነገር አምሯችሁ አልጋ ላይ ስትወጡ ለታኙ ስትወጡ አክቲቭ ይሆናልና አክቲቭ ሲሆን ደግሞ ብዙ ነገሮች ታስባላችሁ። ብዙ ነገር ካሰባችሁ ደግሞ እንቅልፍ አይወስዳችሁ ማለት። ስለዚህ እንቅልፍ እንዲወስዳችሁ በጎ ነገር ማሰብ፣ ጥሩ ነገር ማሰብ በጣም ጠቃሚ ነገር ነው። ስለዚህ ስድስተኛ ይሄ ነው። ሰባተኛው የእንቅልፍ ጥናቶችን አድርጉ ይላል። ይሄ ጥናት ትንሽ ግራ አጋብቶኛል። ለኔም እንዴት አድርጌ ላስረዳችሁ እንደምችል አላውቅም። የእንቅልፍ ጥናት እንዴት ልተኛ እችላለሁ? ከጊዜያችሁ ጋር ምናና እንተበሉ በራሳችሁ አጥኑ ማለት ራሳችሁን አጥኑት ማለት እንዴት ነው እኔ የምተኛው? ለምንድን ነው የምተኛው? ተኝቼ ከተነሳሁ በኋላ ምንድን ነው ማለት በሚሉት ጥያቄዎችን ለማመለስ ሞክሩ። ሰባተኛው አሁን እንዳልኳችሁ የእንቅልፍ ጥናት ይኖራችሁ ይላል። ሳይንሱ እኔ በደንብ አልገባኝም። ስለዚህ እንዴት ላስረዳችሁ እንደምችል አላውቅም። ስለዚህ ይሄን አልፈዋለሁ ማለት ነው። ስምንተኛው የእንቅልፍ ችግራችሁን ለማስወገድ ሞክሩ፣ ወይም ደግሞ የዲፕሬሽን የምንለው ማለት ዲስኦርደር ያምሩ ዲስኦርደር የእንቅልፍ ችግር ለማስወገድ ሞክሩ። ይሄ በጣም ወሳኝ ነገር ነው። ችግር አለ ማለት ዲስኦርደር የሚባል ነገር አለ፣ ዲፕሬሽን አለ፣ በጣም ኦቨር ዶዝ የሆነ ጭንቀት ምናምን ነገር ይኖራልና እና እነሱ ነገሮች በተሻላችሁ አቅም ለማስወገድ ሞክሩ። እነዚህ 8 ነገሮች ካደረጋችሁ ጧት ለመነሳት በቂ እንቅልፍ ለማግኘት ምንም ችግር አይኖርባችሁም ማለት ነው። እነዚህ ነገሮች 8ቱ ነገሮች አድርጉ። ስለታታላችሁን በጣም አድርጌ አመሰግናለሁ። ያፕ ኩዌስችን ይባላል YouTube ቻናሌ ሰብስክራይብ አድርጉን፣ የደወል ምልክት ተጫኑት። ስለ ትምህርት ከትምህርት ጋር ተያይዞ በጣም ደሳስ የሚሉ ነገሮችን ያሳልን የምንወያይበት ጠቃሚ መረጃ ሰጣችኋለሁ። ቪዲዮውን ሙሉ ስላያችሁልኝ በጣም አድርጌ አመሰግናለሁ። በቀጣይ ደስ የሚሉ በጣም አስተማሪና አዝናኝ የሆኑ ቪዲዮዎችን ይዤላችሁ እመጣለሁ። ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑት። በየጊዜው ቪዲዮ በለቀቅ ቁጥር ማሳወቂያ መልእክት ይደርሳችኋል። አመሰግናለሁ። ወዳችኋለሁ። ሙሉ ቪዲዮውን ለጓደኞቻችሁ ሼር አድርጉላችሁ። ወዳችኋለሁ። አመሰግናለሁ።